የተበተነ ህዝብ ማለት ምን ማለት ነው የተበተነው አስተሳሰባችን ወይስ ህዝባችን በአሳ ፋይሉ ከካናዳ ሰላም ጤና ይስጥልኝ እንደመንከረማችው ውድ የአራት ኪሎ ቤተሰቦች የአማራ ክልል ርዕሰ መስተዳደር ዶክተር ይልቅ አልከፋለ ከሰሞኑ ክልሉን ከወከሉ የክልሉና የፌዴራል ፓርላማ አባላት ጋር ወቅታዊ ሁኔታዎችን የተመለከተ ውይይት ማድረጋቸው ይታወሳል የተለያዩ ጉዳዮች ከተነሱበት ከዚህ ውይይት ጋር በተያዘ የተለያዩ ሀሳብና አስተያየቶች ተሰንዝረዋል ሆኖም እኛ ለዛሬው የርዕሰ መስተዳድሩን ንግግር የተመለከተ መጣጥፍን ወደ እናንተ ለማድረስ ወደናል የተሻለ ይዘት ኖሮት እያገኘ ነው ይህ ትችት አዘል መጣጥፍ አሳፋይሉ በተባሉ ኢትዮጵያ የምሁር የተጻፈና በስማቸው በሚገኝ የፌስቡክ የማህበረሰብ ትስስር ገጽ የተለጠፈ ነው ጸሐፊው ካናዳ የሚኖሩ ኢትዮጵያዊ የሕግ ምሁር ሲሆኑ በተለያዩ መጻሕፍትና መጣጥፎች ላይ በሚያቀርቧቸው ስነ ጽሑፋዊ ለዛ ያላቸው ግምገማዊ አጠቃሎች ይታወቃሉ እስከ መጣጥፉ ማብቂያ አብራቹ እንድትቆዩ በመጋበዝ እንደወረደ ወዳነበብነው መጣጥፍ ዘለቅን መልካም ጊዜ ፈርዶብኝ ቀና ነገር አመልክተኝ ብዬ በሁድ ዕለት የከፈትኩት ኢንተርኔት ጥምም ያለ ነገር ይዞ ጠበቀኝ ሰንበቴ እንዳይሆኑ ሆነች በወቅቱ የአማራ ሰዎች የአማራ ህዝብ መሪዎች ተብለው የሚቀርቡትን ባስተሳሰባቸው ኮስ ምን ያሉ የሰነበቱ ካድሬዎች ከነሚናገሩት የኮሰሰ ነገር ስመለከታቸው አዝናለሁ ከልብ ዛሬ በአጋጣሚ ዩቲዩብ የአማራ ክልል ፕሬዝዳንት እየተባለውን የዶክትርና ማዕረግ የለበሰ እርምጥምጥ ያለ ሰውዬ ኩርምትምት ያሉ የየሰፈሩን የሚንገታገቱ ምስኪን ካድሬዎች ሰብስቦ ሲያናግር ሰማውት ስለ አማራ ህዝብ ሲናገር እንዲህ ይላል እንደሚታወቀው በታሪክ አጋጣሚ የአማራው ህዝብ በመላው ኢትዮጵያ ተበትኖ የሚገኝ ህዝብ ነው አረባክህ ማን የነገረህ ሚስጥር እንዴት የትልቅ አይደ ፈለቀል ሞት የአማራ ህዝብ በታሪክ አጋጣሚ ነው የተበተነው ወይስ ሀገር የምትባል ስም ድንበር ካርታ ህግ ስርዓት የወጣላት የጋራ ቤት ስላለችው ሀገሩ ስለሆነ በሀገር ውስጥ እየኖረ መገኘትስ ተበተነ ያስብላል እንዴ አንዳች ይበታት ነውና ወዴት ነው ሰው በሀገሩ ተበተነ የሚባለው መበተን የጥንት የእስራኤል ተወላጆች ሀገር አልባ ሆነው በባርነት በስደት ወደ ተቀረው የተጋዙበትን የተጋዙበትንና ሀገር አልባ መንግስት አልባ ሆነው የኖሩበትን ዘመን ለመግለጽ በዓለም ላይ በስፋት የዋለ የታወቀ ትርጉም ያለው የኖረ ቃል ነው እና ለሞኑ በመርኩ ነው ተበተነ የሚል ቃል ተደጋግሞ የአማራን ህዝብ ለመግለጽ የሚውለው አማራው በራሱ ሀገር አይደለም እንደ የኖረ ያለው ዜጋ የሆነበት ሀገር የለውም መንግስት የለውም መበተን ማለትስ ምን ማለት ነው በገዛ ሀገሩ የሚኖረውን የአማራ ህዝብ ፈላሻው የተበተነው አማራና ያልተበተነው አማራ እያላችሁ እየከፈላችሁት ነው እናንተ ትናንት ተነስታችሁ ከጌቶቻችሁ ጋር ባሰመራችሁለትና በምትገዙለት ክልል ምናምን በሚባል ቀፎ ውስጥ ገብቶ ስላልተከረቸመ ተበታተነ ትሉት ትሉታላችሁም ጌቶቻችሁ እናንተ ተበተነ የምትሉትን ህዝብ ከክልሉ ውጭ የተገኘ ነፍጠኛ እንደሚሉት ማለት ነው ለመሆኑ የአማራ ህዝብ ከየት ነው የተበተነው መነሻው ከየት ነው ተበተነ ካላችሁት የሚከተለው ተጠየቃዊ ውጤት ተበተነ እየተባለውን መሰብሰብ ነው እስራኤሎች በኤክሶደስ ከየተበተኑበት ዓለም ወደ ሀገራቸው እንደተሰበሰቡትና ሀገር እንደመሰረቱት ይሄ ነው ህልማችሁ ሰው በገዛ ሀገሩ እየኖረ ሙሉ የዜግነት መብት ባለቤትነቱ ይረጋገጥለታል እንጂ ተበተነ ተሰበሰበ ፈለሰ መጣ ሄደ እንዴት ይባላል ሰው በገዛ ሀገር ውስጥ እየኖረ እንዴት መንግስት እንደሌለው ዘላን ተበተነ ይባላል ከመነሻው በቃ እንዲህ ውርድ ያሉ ሰዎች ናቸው አማራው ለመምራት የሚቀመጡት ከነዚህ ውርድ ያሉ ውራጅ አስተሳሰብን ከግርስ ከራሳቸው ከተሸከሙ ሰዎች ምን እየተሻለ ነገ ለአማራው ህዝብ ይመጣለታል በዚህ ወረደ አስተሳሰብ ባላቸው ተላላኪዎች እየተመራ የሚገኝ ህዝብ ያሳዝነኛል ካፋቸው የሚወጣው የወረደ ነገር አቅማቸው ውርድ ያለም በሌሎች ፈቃጆቻቸው ችሮታ ላይ ህልውናቸው የተመሰረተም ኢንተሌክቹዋል ከሚባለው ህዝብንና ሀገርን ወደ ተሻለ ነገር ለማሻገር ከሚያስፈልገው የአስተሳሰብ ደረጃ እጅግ የራቁ እነዚህ ምስኪን አቅመቢሶች እንዴት ብለው ነው ታዲያ ታላቁን የአማራን ህዝብ የወከሉት ወዴትስ ነው የሚያሻግሩት ከሌሎች ውስጥ በየክልል ተብዮቹ ከምናያቸው የወረዱ የጎሳ ስብስቦች በምን ይለያሉ እንዲያውም ከእነዚህ ይልቅ ከሌሎች አካባቢዎች የሚታዩ የየብሔሩ አጋፋሪዎች በኢንተለክቹዋል ግንዛቤ አቅማቸው ከታዩ እነዚህ የአማራ ካድሬዎች ያነሱ ናቸው የገዘፉም ያሳዝናል እነዚህ በወረደውና ሀገራችንንና ህዝቧን ባዋረደው ድኩማን ስርዓት ለአመታት አምሯቸው የተዘፈዘፈ ወይም ብሬኖች የተደረጉ ሰዎች ምን የተሻለ ነገን ያመጣሉ ድንት ተዘርቶ የሚጠበቅ ጤፍ ይኖራል እንዴ በዚያው በኖሩበት በሚያውቁት በምናውቀው በወረደው ያው አስተሳሰብ እየተመሩ ወደተለየ ወደተሻለ ወደ ተሻለ ነገ ለመሄድ እንዴት ይታሰባል የትግሬው የኦሮሞ የሌላው ህዝብ መሆሮች በወረደው የጎሳ ፖለቲካ ገብተው ያንን የሚያስቀጥሉበትን ኢንተለክቹዋል አቅም መቀጠል እስከማይችልበት ጥግ ድረስ እያጠናከሩ ሲጓዙ የአማራው ህዝብ ምሁራን ለምን የሆን ሆዳቸው ውስጥ ገብተው መሸሸግን መጋጃነትን የመረጡት እንደ አማራው ህዝብ የሚገባውን የሚመጥነው መሪ ወይም መሪዎች ያላገኝ ህዝብ ያለ አይመስለኝም እውነትም ባለፈው አንዱ ባለመፈክር ይዞት እንዳየሁት የአማራው ህዝብ በአሳሞች የሚመራ አንበሳ ነው በነገራችን ላይ ይህ እውነት ለመላው ኢትዮጵያችንም የሚሰራ ይመስለኛል የአእምሮ ልቀትንና ኢንተሌክቹዋል ብስለትን በሚጠይቅ በፕሮፌሰርነት ደረጃ የሀገሪቱ ምሁራን ሲያስተምሩ የከረሙ ሁለት ፀጉር ያበቀሉ የዘመናችን ጉዶች ወርደው ወርደው በወረደ የጎሳ አስተሳሰብ ውስጥ ተሸጉጠው ነው የሚገኙት በእኛ ሀገር እንዴት ያሳፍራል ብክነት ብክነት ነው ያለው ብክነት ብቻ ሀገሪቱ ክፍለ ዘመን ሙሉ ዘመናዊ ትምህርት አስፋፋው አስተማርኩ ብላ መከራዋን በልት አስታበቃ ያፈራችው ከምሁራዊ እይታና አስተሳሰብ የራቁ ከአእምሯቸው ኃይል ይልቅ በክርሳቸው ኃይል የተማረኩ ከማሰብ እየተፋቱ በማያስቡ ቁጥጥር ስር የዋሉ የምሁር ካባ ያጠለቁ መአትኢ ዘመናዊ ኋላቀር የወረዱ ጎሰኞችን ታሳዝነኛለች እቺ ሀገር ኢት ከደል የፓንደሚክ ቫይረስ ከአንዱ ወደ አንዱ እንደሚዛመት ሀገሩን ሁሉ እንደወረረ ወረርሽኝ ቫይረስ እኮ ነው ይቺ ሀገር ከነዚህ በኋላ ቀሩ ገዳይ ቫይረስ ከተጠቁ ምሁራን ፖለቲከኞች አውርቶ አደሮች ዘርፎ አደሮች መጋዣዎች ገድሎ አደሮች በቀቅኖችና ሌሎችም ከእነዚህ ሁሉ የቫይረሱ ሰለባዎች መገላገዋ ምንድን ነው የዚች የፈረደባት ሀገር ምናልባት እንደ መንጌ ወይ እንደ ሂትለር አይነት ሁሉንም ጠራርጎ የሚያጠፋ ግን ቅንና ሀገር ወዳድ መሪ መቶ ህዝቡን ነጻ ያውጣው ያንን ህዝብን ነጻ የሚያወጣ ቅንና አይምሬ አምባገነን እንጠብቅ እናዋልድ እንፍጠረው እስካሁን ካልፈጠር ነው ወይስ እስራኤሎች ገና ሊፈርድ ይመጣል ብለው እንደሚጠብቁት እግዜር በኃይሉና ግርማ ሞገሱ የሰዎችን አይን የሚጋርድ ፀሐይን የሚያበራ በእርሱ ፊት ኋላ ቅር ኃይሎች ሁሉ ጉልበታቸው የሚንበረከክ የሆነ ተአምራዊ ንጉሥ ይመጣል ብለን እጃችንን አጣጥፈን እንጠበቅ ወይስ በሆነ ተአምር ሁሉን ለፈጣሪ ሰትን ባለንበት ባለንበት ማዝገም የሚቻል ቢሆን ኖሮማ ይህኛው አማራጭ ምንኛ ቀላሉና ጣፋጩ አማራጭ ሆን በነበር ነገር ግን ጥቂት ካቆየን እያዘገምንም መኖር ወደማንችልበት ወደማንወጣበት ወደማንተርፍበት አዘቅጦ ውስጥም ነው የምንገባው እኛ ካላደረግ ደግሞ ማንም አያደርግልንም በመጠበቅም በመመኘትም የሚሆን ነገር የለም እና እናማ መጋዣነትን የጠሉ ምሁራን መነሳት የግድ ያስፈልገናል በብዛት በኃይል ሁሉን ነገሩን ጥሎ ለህዝቡ ቆርጦ የሚነሳ ምሁር ለሀገሩ ሊሞት የቆረጠ የወደፊቱን ትውልድና አለም የማየት አቅሙ ያልመከነበት ምሁር የማሰብ ጸጋው በጥቅም አምሮት ያልተኮላሸበት ምሁር ካስተሳሰባርነት ነጽ የወጣ ምሁር ይፈልጋል ያስፈልጉናል ብዙ በእድገት ወደኋላ የቀረው የዓለም ህዝብ ራሱን ለመለወጥና ሀገሩን ለማሳደግ ያደረገውም ይህንኑ ነው ሩቅ ሳንሄዲ ቅንግዛት ዘመን የአፍሪካ ህዝቦች ከምሁሮቻቸው ጋር ያደረጉት ይህንኑ ነው እኛ ለአፍሪካውያኑ መንገዱን አሳይተን የነበርን ኢትዮጵያውያን ቀኙ ወደ ኋላ ዙር ብለን ተመልሰን አሁን ያለንበት ደረጃ ያኔ አፍሪካውያኑ በስልሳዎቹ የነበሩበት ደረጃ ላይ ነው ያለን አማራጭ ራሳችንን ከምንገዛበት ኋላ ቀር የአስተሳሰብ ባርነት ነፃ የሚያወጡንን ወደ ተሻለ ነገ የሚመሩንን የቆረጡ የተሻሉ ምሁራንን መሪዎቻችን አድርጎ ነጋችንን ለማዳን መነሳት ነው አለበለዚያ መቼም ከተተበተብንበት ኋላቀርነትና ከተበተቡን ኋላቀር ኃይሎች ከተቀረቀርንበት የድህነትና የጨለመ አረንቋ መቼም አንወጣም ጊዜ ቆሞ አይጠብቀንም በቆየን ቁጥር ጊዜው ያልፍብናል ጊዜው አሁን ነው ለለውጥ እንነሳ ሳይረፍድብን አሁን አላማ የተኛን መቀስቀስ ነው ለመረበሽ አይደለም መነሳቱ ግድ ስለሆነ በሰዓቱ ሌላ አላማ የለኝም የፈጣሪ ሰላም ከሁላችን ጋር ይሁን ሰናይ ሰንበት